ጠላቴ ሊገል ሁሌ ቢፈልገኝም ይገርማል ዛሬም በሕይወት አለሁ ከቶ አላገኘኝም አንተ በቀረውም ዘመን ወዴት ያገኘኛል ገና እንደምትነብይ ጌታ ተናግሮኛል ያደረሰለት ያለበት ጓዳ ውስጥ ገብቶ አቆሞታል ሳይጠብቶ ሰው የለኝም በግራ በቀኝ ጉልበት ተፋኝ አቀመጠሁኝ ብሎ ለሚል ፍቅናለው መላ ታሪክ ሰርቶ ያሳያል በለ የኔ ወዳጅ ነህ የኔ የኔ አባት ነህ የኔ የኔ ፍቅር ዛሬ ያምልኮ ቀን ነው ባክ ዘና በልና የኔ ወዳጅ ነህ የኔ የኔ አባ ወዳዳ ካሳታባ የኔ ፍቅር ነህ ጠላት ግራ ይግሮ እንዲበረስ አልወደኩም በፈራሁት ላይ የኔ ኢየሱስ አይኔ አይኖቼን ሳይ ከእናት ከአባት ከወዳጅ ልቅ ከልሎኛል ክፉ ላይ እንዳለ ሱር አረገው ከፊቴ ገድሞ ያንን አዘን ለኔ አስቦ የማሱትም ጉርጋት ተዘጋ በአንድ አፍታ ለሊቱ ነገ ባንተ ነው የኔ ጌታ ባአቻቻቻ ላንያላባ ባንተ ነው የኔ ጌታ ባንተ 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 ነው የኔ ጌታ እስከ ዛሬ ካንተ ጋር ኖሬ ተጉሽ ያለው ብዙ አበሬ አንዱ ሲሄ አንዱ ሲመጣ አትለወጣ ተገንጌታ ጥቁራይል ፊት አይቀየ አትዘገብ የምረትን በር እረ ስንቱ ጥቁር ረሶ እፎይ ብሏል አንተ ላይ የኔ ወዳጅ ነህ የኔ የኔ አባት ነህ የኔ የኔ ፍቅር ነህ እንደ ሲል በላችሁ ታዲያ እንተ ነጋለኛ አይቶ ጠላቴ ከበሮን ጥሎ ሮጠ ከፊቴ ዱንያን ለማየት አልቻለምና ተራመድኩበት ነጋል እንተ ነጋለኛ አይቶ ጠላቴ ከበሮን ጥሎ ሮጠ ከፊቴ I'm a survivor.
በተገኘበት አይጠቅምም የተባለው የሰማይ የምድሩ ጌታ ከኛ ጋር ዛሬ ዋለ። በንጉሥ ከበታ ላይ ተገኘ በከበረ ምስኪኑን የሚያከብር ማነው? እኔ ማሳሰላስለው ብጮህም አሸንፍም ቢጎፍም ከልኳ ያልፍም የጠራኝ ከኔ ጋር አለ ለጠላት እድል አልሰጠም ለጠላት እድል አልሰጠም ለጠላት እድል አልሰጠም ለጠላት እያት ያልያና ሳታከ እሱ ነው እሱ ሃያላኖች ምናልክ ታዲያ እኔም ያው ሰው ነኝና ያለቀልኝ ሲመስል በድቅድቁ ለልብ ላይ ጎኔ ጎመበረ ሁን ሲል የሚሆንለት አው ቃል አውጥቶ ያዋ ሰራዊት እያማለፈ እንዳለ ያማለፈን አልፏል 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 ያማለፈ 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 ሁኔታ አልፏል መከራ አልፏል ችግር አልፏል በባቢሎን ወንዞች ማዶ አስነን ተቀመጠን ጽዮንን ባሰብናት ጊዜ እጅግ አለቀስን የመጽናናት አምላክ ከላይ ግን ያዬ እንባችንን ጠርጎ ስብራታችንን ይጠግንልና ምሕረቱ አያልቅምና ለዘላለም ቸር ነውና የማዳን ኃይሉ ላሳየ በክንዱ ለሚ ከሙን ብያዛ በምስጋና ያንን ጭጋግ ደመናውን ያን በረሃ ሩሩን ባንተ ጉልበት አልፌዋለ በማሳለፍ እንዳንተ ማነው ያን ኃጢአቴን ቆሻሻውን ያንን ልብሴን ድፋሙን ቀይረ ከሞት ወጥቻለ በማስወጣት እንዳንተ ማነው ስንት ጊዜ አነሳኸኝ ስንት ጊዜ አቅም ሆንከኝ ስንት ጊዜ ጨለማዬን ቀየርከው በብርሃኔ ስንት ጊዜ ስደክምብህ ስንት ጊዜ ያዘኝ ጸጋህ ስንት ጊዜ ከጠላት ዛቻ ከለለኝ ምረት ብቻ ከለለኝ ምረት ብቻ ከለለ ምረት ብቻ ከለለኝ ምረት ብቻ ከለለ ምረት በስቶልኝ ነው እንጂ ማነሳሳው ደጋግሜ በተከበበው ከተማማ
ለኔ ገርሞኛል መኖሬ ስለዚህ በምስጋና ልውጣ ያረክልኝ ንቁጥሬ ሳላስበው ካንተ ጋራ አይቻለውና ከብሬ ስንት ጊዜ አነሳኝ ስንት ጊዜ አቅሞን ከኝ ስንት ጊዜ ጨለማዬን ቀየርከው በብርሃን ስንት ጊዜ አቃተኝ ስለህ ስንት ጊዜ አዘን ጸጋህ ስንት ጊዜ ከጠላዛቻ ከለለኝ ምረት ብቻ ከለለኝ ምረት ብቻ ከለለኝ ምረት ብቻ ከለለኝ ምረት ብቻ እግዚአብሔር የከለለ ሰው ያስታውቃል ያንን ጭጋ ደመና ወነ ያንበረሃ ሮሮነ ባንተ ጉልበት አልፊዋለ በማሳለፍ እንዳንተ ማነው ያናዳደ ቆሻሻ ወነ ያንን ልብሴን ልፈሙነ ቀይረ ከሞቶት የሆነ ሰው አለ ሲበት አለ ስንት ጊዜ አንሳኝ ስንት ጊዜ አቅሞከኝ ስንት ጊዜ ጨለማዬን ቀየርከው በብርሃን ስንት ጊዜ ስደክምብህ ስንት ጊዜ አዝጸጋህ ስንት ጊዜ ከጠላዛቻ ከለለ ከለለኝ ምረት ብቻ ከለለ ከለለኝ ምረት ብቻ ዞር በል ጠላቴ አትነስንስ ዞር በልልኝ መቼ ሊረሳኝ ነው እግዚአብሔር አባት ሆነኝ ስንቱን አልፌያለሁ በሱ ብርታ በጀርባው አስሎኝ አሁንም ታማኝ ነው የኔ ጌታ አልተውህም ብሎ ተናግሮኝ እንደሱ ነተኝ የት ይገኛል እንደሱ ነተኛ ያስጨበጠኝን ቃል ይሻለሁ በቃሉ ይተጋ አምነዋለ አረስ በተሰዋለ ድንገት ይመጣል ድንገት ይመጣል አሜን ድንገት ይመጣል ሁሉን ቢያረካ ጌታ ይመጣል ጌታ ይመጣል አሜን ጌታ ይመጣል አዎ እሱን ብዬ የምን ጭንቀት እሱን ብዬ ያለ ስጋት ልቀመጥ እንጂ ተዘልዬ ጌታን ብዬ የምን ጭንቀት ጌታን ብዬ ያለ ስጋት ጭብጨባው የታለ ጌታ ቢዘገይም እኮ በእርግጥ ይመጣ ሁሉንም ነገርን አዲስ ያረጋ በቀጠረው ሰዓት በራሱ ጊዜ በሱ ይከሰት ስለዚህ ዝም ብዬ ወደፊት እኔ ዝም ብዬ ወደፊት ድገምና ዝም ብዬ ወደፊት ዝም ብዬ ወደፊት እያገለገልኩ በቅባትማ በቅድስና ጌታን በመፍራት እገሰግዛለ የኋላ ትቼ ሰንበላት ለነገ ሰምና ወር ለሚለስ ሞላስም የቱ ለነ ሰንበላት ለነገ ሰምና ወር ለሚለስ ሞላስ ቆመ መስሚያም የለኝ ጆሮም የለኝ ተማምኖ በውሃው ላይ ናሲለኝ ናሲለኝ ከሁኔታ ጋር እሱ አይለካ ናሲለኝ መንገድ ይሆናል ጠላት መንያ በመንፈሱ ነን
ድርሳኑ ማለ መገለጥማ አመልክሃለ ጌታዬ አመልክሃለ አመልክሃለ ወይ ካለት ንቃቃት የምወጣበት እጅን ባፌ ላይ የምጭንበት የጠላቴን አፍ ምዘጋበት ዘመን መጣ ምዘምርበት ከንግዲህ በቃ ማልቀስ በሸለቆ የናሱ ደጃፍ ተበርግቷል አውቆ ልሄድ ልረሰው ከታታዘጉኝ እግዚአብሔር ውረሰው ያለት ይውል ሞቴን በሕይወት ቀይሮ ነገሬ ሊገለብጥ በጽንቀቴ ሊያሰፋ ከፍታ ለኔ ሊሰጥ አሁን ዘመን መጣ ገብቴ ፋሬስ ብዬ ብትስበት የያዘኝ ዳግም ላይዘኝ ሰብሬ ሰባሪው ጌታ ከፊቴ ወጣል አማሌክ ፈርቶ መንገዴ ለቋል ክረምቱ አልፎ የሃያላ ሰራዊት አለ ስቤት አለ ስቤት አቦታ አቦታ ሐሹ ሐሹ ይምሳ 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 ሞቴን በሕይወት ቀይሮ ነገሬ ሊገለብጥ በጭንቀቴ ሊያሰፋ ከፍታ ለኔ ሊሰጥ አሁን ዘመን መጣ ገፊቴ ፋሬስ ብዬ ምትስበት የያዘኝ ዳግም ላይዘኝ ሰብረ ሰባሪው ጌታ ከፊቴ ወጥቷል አማሌክ ፈርቶ መንገዴን ለቋል ክረምቱ አልፎ ጭጋጉ መጥቷል ሰረ was
በዛ በዛ ብሎ የችግሬ ቀንበር ጨምሮ ቴሌቤ ትርታ ፊቱ ተንበርክኬ ለአምላክ የምነግረው ያለኝን ስሞታ የሚያስፈቅድ ዜማ ስጀምር ላዘምር ግሮ የአምላክነት ግርማ ሲገለጥ ፊቴ ገብሮ አምሮ የሰበሰብኩትን ጥያቄ ወደዚያ በትኜ እንዲህ ማለትም ወይ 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 ሞገስ አለ ፊቴ ሞገስ አለ ፊቴ ወይ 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 ሞገስ አለ ፊቴ ሞገስ አለ ፊቴ ሰላም ቅዱሳን በእግዚአብሔር ሰላምታ ሰላም ላችኋለሁ። ይህ እንግዲህ መሰረት አውጥተን አሁን ለተኛውን ዙር ግንባታ ለመጀመር በዝግጅት ላይ ነው ያለነው እየሰራን ያለነው። ይሄ ደግሞ ሁለተኛው ዙር ግንባታ ደግሞ ኮለን የማቆም ስራ ነው። ምሶሶዎችን የማቆም ስራ እየሰራን ያለነው። እንግዲህ የእግዚአብሔርን ቤት ምሶሶ እኔ አቆማለሁ በሚል ርዕስ አንድ ፕሮጀክት ጀምረናል። የእግዚአብሔርን ቤት ምሶሶ እኔ አቆማለሁ በሚለው ፕሮጀክታችን መሰረት የአንድ ምሶሶ ዋጋ 25000 ብር ነው። ስለዚህ አንድ ምሶሶ እኔ አቆማለሁ 25000 ብር መስጠት ፈልጋለሁ የምትሉ ይሄንን እግዚአብሔርን ቤት ምሶሶ በማቆም በእግዚአብሔር ቤት ስራ ላይ አስተዋጽኦአችሁን እንድታረጉ በጌታ ፍቅር ጠይቃችኋለሁ። ይሄንን እግዚአብሔርን ቤት ምሶሶ ደግሞ በማቆማችሁ የሥራው ጌታ እግዚአብሔር ይባርካችኋል። ሪፎርሜሽን አርሚ ቤተክርስቲያን በጣም ትልቅ መሬት ሰጥቷቸው ግንባታ ጀምረዋል። 136 አካባቢ ኮለኖች ይቆማሉና አንዱ ኮለን 25000 ብር ዋጋ ያለው ስለሆነ እግዚአብሔር ከባረከል ላይ አንድ ኮለን ሁለት ኮለን ሶስት ኮለን ኮንትሪቢዩት ብናደርግ ባጭር ጊዜ ሁላችንም ተባብረን የዚህን ኮለን ብንሸፍን የእግዚአብሔር ቤት ስራን ለማፋጠንና በዚህ የሚሰራውን የወንጌልን ስራ ደግሞ ማፋጠን እንችላለን። ስለዚህ ቅዱሳኖች በዚህ ስራ ውስጥ እንድትሳተፉ በጌታ ፍቅር ጋብዛችኋል። የእግዚአብሔርን ቤት ሰራለሁ ለእግዚአብሔር ቤት አንድ ኮለን አቆማለሁ በሚለው በዚህ ፕሮግራም ላይ እናንተም ተሳታፊ እንድትሆኑ ግብዣ ልጋብዛችሁ ነው። መሰረቱን ጨርሰው አሁን ኮለን እያቆሙ ነው ያሉ። የአንድ ኮለን ዋጋ 25000 ብር ነው። ዛሬን እኛም ኮለን ለማቆም ነው የመጣ ነው። በውጭ ሀገር ያላችሁ በኢትዮጵያ ውስጥ ያላችሁ ቅዱሳን ይህንን ጥሪ እናደርጋለን። ይህንን በምታደርጉበት ጊዜ ደግሞ ኮለኑ ላይ ስማችሁ ይጻፋል። ይሄ አሁን ሰራዊት ታድሶ ቤተክርስቲያን ይህን ቤተክርስቲያን ይህን ስራ አንድ ኮለን በማቆማችሁ የኮለኑ ግርጌ ላይ ስማችሁ ይጻፋል። ለእናንተ ይህን ታሪካዊ ስራ በመስራታችሁ ደግሞ ጸሎት ይደረግላችኋል። ይህን በማድረጋችሁ ደግሞ እግዚአብሔር የእናንተን ቤት ይሰራል።